ክብርት ሳህለ ወርቅ ዘውዴ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ፕሬዚዳንትና የዕለቱ የክብር እንግዳ ክብርት ወይዘሮ ሙፈሪያት ካሚል የኢፌዴሪ የሰላም ሚኒስቴር ሚኒስትርና የአዲስ አበባ ዩኒቨርሲቲ የሥራ አመራር ቦርድ ሰብሳቢ የተከበራችሁ የአዲስ አበባ ዩኒቨርሲቲ የሥራ አመራር ቦርድ አባላት የተከበራችሁ ጥሪ የተደረገላችሁ እንግዶች የተከበራችሁ የአዲስ አበባ ዩኒቨርሲቲ ማህበረሰብ አባላት የተከበራችሁ የተመራቂ ቤተሰቦች የኢትዮጵያ ህዝብና በኢትዮጵያ ቴሌቪዥን በዩቲዩብ በፌስቡክ በቀጥታ ስርጭት እየተከታተላችሁ ላላችሁ በሙሉ የተከበራችሁ ውድ ተመራቂዎች ክብራትና ክብራን ከሁሉ አስቀድሜ ጥሪያችንን አክብራችሁ በአሁኑ ሰዓት በኢትዮጵያ ቴሌቪዥንና በተለያዩ የኤሌክትሮኒክ መገናኛ ሚዲያዎች በቀጥታ በመተላለፍ ላይ ያለውን የአዲስ አበባ ዩኒቨርሲቲ የ2012 ዓመተ ምህረት የተማሪዎች ምረቃ በዓል ስነ ስርዓት ከያላችሁበት ሆናችሁ በመከታተል ላይ ለምትገኙ እንግዶቻችንና ተመልካቾቻችን በሙሉ በአዲስ አበባ ዩኒቨርሲቲ መምህራንና ሰራተኞች እንዲሁም በተመራቂዎችና በራሴ ስም ሁላችሁንም እንኳን አደረሰንላለሁ። ውድ እጩ ምሩቃን ውድ እጩ ምሩቃን ባለፉት አመታት በርካታ ችግሮችን ተቋቁማችሁ ትምርታችሁን በጽናትና በትጋት በመከታተል በስኬት አጠናቃችሁ ለዛሬው የምረቃ ቀን በመድረሳችሁ እንኳን ደስ አላችሁ። የተከበራችሁ የተመራቂ ተማሪዎች ቤተሰቦችም ተመራቂዎች ለዚህ የስኬት ቀን እንዲበቁ በተለያየ መንገድ ያደረጋችሁት ቤተሰባው ድጋፍ ፍሪያማ በመሆኑ የአዲስ አበባ ዩኒቨርሲቲ መምህራንና መላው የዩኒቨርሲቲ ማህበረሰብም ይህ የዛሬው የምረቃ በዓል የእናንተ ያለሰለሰ ጥረት ውጤት ስለሆነ ሁላችሁም የተመራቂ ቤተሰቦችና የአዲስ አበባ ዩኒቨርሲቲ መምህራንና መላው የዩኒቨርሲቲ ማህበረሰብ እንኳን ደስ አላችሁ ላለሁ። እንዲሁም የዛሬው ዕለት በአስቸጋሪ ሁኔታ ውስጥ ይያለን ይህንን ዩኒቨርሲቲያችንን የጥረት ፍሬ ለማየት የቻልንበት የነገ ብሩህ ተስፋችን አመላካች ቀን አድርገን የምንቆጥረው በመሆኑ በራሴና በአዲስ አበባ ዩኒቨርሲቲ ማህበረሰብ ስም ሁላችንም እንኳን ደስ ያላችሁ ላለሁ። ክብራትና ክብራን ውድ እጩ ምሩቃን ታላቁ የከፍተኛ ትምህርት ተቋም አዲስ አበባ ዩኒቨርሲቲ በዛሬው ዕለት በተለያዩ የትምህርት ዘርፎች ያሰለጠናቸው በቅድመ ምረቃ 2370 ተማሪዎችን እነዚህ ቀደም ሲል ከኮቪድ-19 ወረርሽኝ ከመከሰቱ በፊት ያጠናቀቁ ሲሆኑ በድህረ ምረቃ በማስተርስ እና በዶክትሬት ዲግሪ 3372 ተማሪዎችን በድምሩ 5742 ተማሪዎችን ያስመርቃል። ከዚህ ውስጥ የሴት ምሩቃን ቁጥር በቅድመ ምረቃ 812 በድህረ ምረቃ 724 በድምሩ 1536 ሲሆኑ የሴት ተመራቂዎች ቁጥር ከጠቅላላው 27% ይሆናል። ይህም ውጤት ከባለፈው ዓመት ጋር ሲነጻጸር በጣም የተሻለ ነው። በዶክትሬት ዲግሪ የተመረቁት 244 ሲሆኑ ውጤቱም ከባለፈው ዓመት የተሻለ ሆኖ ተገኝቷል። ዘንድሮ በድህረ ምረቃ ከሚመረቁት ውስጥ በባዮቴክኖሎጂ 1 በኢንፎርሜሽን ቴክኖሎጂ 1 እና ከእንጦጦ ኦብዘርቫቶሪ እና የምርምር ማዕከል ስፔስ ሳይንስ 2 በሪሞት ሴንሲንግ 1 ለመጀመሪያ ጊዜ በዶክትሬት ዲግሪ እናስመርቃለን። ይህም አዲስ አበባ ዩኒቨርሲቲ ወደ ሙሉ የምርምር ዩኒቨርሲቲ ያደረገውን እድገት የሚያሳይ ለሀገራችን ከፍተኛ ፋይዳ ያለው ክንውን ነው። በዘንድሮ ዓመት ተመራቂዎች የመመረቂያ ጽሑፎችን መቀዳዳት የሚፈትሽ እርከን የተባለው አንቲ ፕላጃሪዝም ሶፍትዌር በሰነድ ውሳኔ መሰረት ወደ ሥራ ያስገባንበት ዓመት ሲሆን በአሁኑ ሰዓት የሚመረቁት 3372 የድህረ ምረቃ ተማሪዎች የመመረቂያ ጽሑፎቻቸው ጥራታቸው ከምን ጊዜም የተሻለ ሲሆኑ የሚቀጥሉትም ዓመታት ይህንን ተግባር አጠናክረን በመቀጠል የመመረቂያ ጽሑፎች በአንቲ ፕላጃሪዝም ሶፍትዌር ተፈትሸው እንዲያልፉ ይደረጋል። ከነዚህ የድህረ ምረቃ ተመራቂ ተማሪዎች በተከሰተው የኮቪድ-19 ችግር ምክንያት የፊት ለፊት ትምህርት አሰጣጥ ከተቋረጠ በኋላ የኤሌክትሮኒክስ ሚዲያዎችን በመጠቀም በኦንላይን እና በኢሜይል በሌሎችም ፕላትፎርሞች
ኮርሶቻቸውን በመከታተል ትምህርታቸውን በማጠናቀቅ ለመመረቅ የሚያስፈልጋቸውን መስፈርቶች ለማሟላት ይቻሉ ናቸው። ትምህርታቸውን ማጠናቀቅ ሲገባቸው አሁን ለማጠናቀቅ ያልቻሉት እስከ መጪው ጥቅምትና ህዳር ወር 2013 ዓመተ ምህረት ባለው ጊዜው ሳጠናቀው እንዲመረቁ የሚደረግ ይሆናል። በዚህ ዓመት የተመረቀዎች መመረቂያ ጽሑፎችን መቀዳዳት የሚፈትሽ አርከንድ የተባለው አንቲ ፕላጃሪዝም ሶፍትዌር ወደ ተግባር ያስገባንበትና በኮቪድ ወረርሽኝ ምክንያት የመማር ማስተማር ምርምር ስራዎችን አደጋ የገጠማቸው ቢሆንም አዲስ አበባ ዩኒቨርሲቲ ይህንን ተቋቁሞ ይህን ያህል ብዛት ያለው ተማሪዎች ማስመረቁ በጣም የሚያስደንቅ ነው። የ2012 ዓመት በምርምር ስራውም አስደናቂ ውጤት ያሳየበት ከ1600 በላይ ጽሑፎችን በተፈጽኖ ፈጣሪ መጽሔቶች በማሳተም ከአፍሪካ ምርጥ 10ኛ የምርምር ዩኒቨርሲቲዎች ተርታ በመሰለፍ ኢትዮጵያን ያስጠራበት ዓመት ነው። ክብራትና ክብራን፣ ውድ እጩ ምሩቃን፣ የዛሬው የምረቃ በዓል በተለያየ አገራዊና ዓለም አቀፋዊ ክስተቶች የተነሳ ከቀደሙት የምረቃ በዓላት በእጅጉ የተለየ ነው። በወቅቱ ለኢትዮጵያ አገራችን በአንድ በኩል የታላቁ ህዳሴ ግድባችን የግንባታ ስራ እየተፋጠነ በመምጣት የዓመቱ የውሃ ሙሌት የተጠናቀቀበት ወሳኝ ወቅት ሲሆን፣ በሌላ በኩል ደግሞ በኮቪድ-19 የተባለው ወረርሽኝ ኢትዮጵያን ጨምሮ በመላው ዓለም የተሰራጨበትና በሰው ልጆች ላይ ከፍተኛ የጤና አደጋ የተጋረጠበት ጊዜ ነው። እንደሚታወቀው አዲስ አበባ ዩኒቨርሲቲ ችግር ፈቺ የሆኑ ከፍተኛ ምርምሮችን ማድረግ የሚችል አቅም ያለው አንጋፋ ግዙፍ ዩኒቨርሲቲ ነው። ከዚህም አኳያ ለሀገር እድገትና ለልማት ጠቃሚ የሆኑ በርካታ ምርምሮችን በማካሄድ ትልቅ አበርክቶ አድርጓል። አሁን ባለንበት ወቅትም ግንባታው ተከናውኖ የመጀመሪያ ምዕራፍ የውሃ ሙሊት በተሳካ ሁኔታ ተጠናቆ ለሚገኘው የታላቁ ህዳሴ ግድባችን ስራም የበኩሉን አስተዋጽኦ እያደረገ ይገኛል። የዩኒቨርሲቲያችን ምሁራን በርካታ ጥናታዊ ጽሑፎችን በማቅረብ በግድቡ ግንባታ ዙሪያ በሚደረጉ ውይይቶች በመሳተፍ ከፍተኛ ፋይዳ ያለው ሙያዊ አስተዋጽኦ አድርገዋል። ለምሳሌ ያህል ብንጠቅስ ምሁራኖቻችን በመሬት መንቀጥቀጥ፣ በከርሰ ምድርና በእጽዋት ዙሪያ ጥናት በማድረግ ኢትዮጵያ የተፈጥሮ ውሃ በአባይ ላይ የገነባችው ያለችውን ህዳሴ ግድብ በአካባቢ ማህበረሰብ ሆነ በታችኛው ተፋሰስ ሀገሮች ላይ አሉታዊ ተጽዕኖ እንደማያደርስና ይልቁንም ለሁሉም ወገኖች ከፍተኛ ጠቀሜታ እንዳለው በምርምር የተደገፈ ሳይንሳዊ መረጋገጫ በመስጠት ለግንባታው ግንባታ ስራ መጠናቀቅ ትልቅ ሙያዊ ድጋፍ አድርጓል። ይህም ከግብጾች በኩል የሚመጣውን አሉታዊ ጫና ለመቋቋም ትልቅ ጉልበት እንደሆነ ይታመናል። በተጨማሪም ለግድቡ ግንባታ የማካሪ ቡድን አባላትን በመመደብና ከግብጽ ጋር በሚደረገው ድርድር ምሁራን በማሳተፍ ዩኒቨርሲቲያችን ከፍተኛ አስተዋጽኦ እያደረገ ይገኛል። ከላይ እንደገለጽኩት አሁን በተሳካ ሁኔታ የተከናወነው የመጀመሪያ ምዕራፍ ውሃ ሙሌት በእኛ በኩል በተለያየ መልክ ስናደርገው የቆየውን ድጋፍ ውጤታማ መሆኑን ያረጋገጠ በመሆኑ ዩኒቨርሲቲያችን በዚህ በኩል ወደፊትም ድጋፉን አጠናክሮ ይቀጥላል። በተመሳሳይ ዩኒቨርሲቲያችንን የኮቪድ-19 ወረርሽኝን ለመከላከል ከወሰዳቸው እርምጃዎች አንዱ በቫይረሱ ላይ ጥናትና ምርምር ማድረግ ከተቻለ መድኃኒት ክትባት ማግኘት ሲሆን፣ ለዚሁ ዓላማ የሚውል ከመደበኛ በጀታችን 10 ሚሊዮን ብር በመመደብ የዩኒቨርሲቲ ምሁራን በተለያየ መንገድ የምርምር ስራዎች እንዲሰሩ እየተደረገ ነው። በተጨማሪም ዩኒቨርሲቲ የኮቪድ-19 የዓለም አቀፍ የምርምር ጉባኤ አባል በመሆን ለቫይረሱ ክትባትና መድኃኒት ለማግኘት በሚደረገው እንቅስቃሴ ላይ እየተሳተፈ ይገኛል። እንዲሁም በመደበኛ በጀት ከምናንቀሳቀሳቸው ምርምሮች ሌላ በኮቪድ-19 ዙሪያ ላይ ያተኮሩ በርካታ የምርምር ግራንቶች ወደ አገር እየመጡ ሲሆን በልዩ ልዩ የትምህርት ዘርፎች በጤና በሌሎችም ምርምር መካሄድ ላይ ይገኛል። ዩኒቨርሲቲው በኮቪድ-19 ላይ የሚያደርገው የምርምር ስራ በማጠናከር በጥቁር አንበሳ ከሚደረገው በተጨማሪ 4 የኮቪድ-19 የምርመራ ላቦራቶሪዎችን በማዘጋጀት በቫይረሱ ላይ ከፍተኛ የምርምር ስራ እያከናወነ ይገኛል። ከምርምር ስራዎች በተጨማሪ አዲስ አበባ ዩኒቨርሲቲ ቫይረሱ በመላ ዓለም ወረርሽኝ መሆኑ እንደተገለጸ የመንግስትን መመሪያ ተከትሎ ኮቪድ-19ን የመከላከል ግብረ ኃይል በማቋቋም ቫይረሱ በመድረ ግቢው እንዳይከሰትና እንዳይሰራጭ ለመከላከል አስፈላጊ እርምጃዎችን ሲወስድ ቆይቷል። በተጨባጩ ዓለም አቀፋዊ ሁኔታ በመነሳት የቫይረሱ ስርጭት እየተባባሰ ሲመጣ በአገራችን በቫይረሱ የተያዙ ሰዎች ቁጥር ቀስ በቀስ እያደገ ሲሆን፣ ተማሪዎችን በካምፓስ ውስጥ ማቆየቱ የሚመከር አለመሆኑ በመገንዘብ
በመደበኛ የቅድመ ምረቃ ተማሪዎች ከመድ መጋቢት 16 2012 ዓመተ ምህረት ጀምሮ ወደ ቤተሰቦቻቸው እንዲሄዱ ተደርጓል። በዛሬው ዕለትም የምረቃው ስነ ስርዓት ተካፋይ አልሆኑ። ወደ ቤተሰቦቻቸው ለሚሄዱ የቅድመ ምረቃ ተማሪዎች እስከ ዋና ከተሞች ድረስ የትራንስፖርት አገልግሎት ተሰጥቷል። ይህ እንዳለ በኮሮና ቫይረሱ ለተለያዩ ሰዎች የማቆያ ስፍራ እንዲሆን በሰባት ካምፓሶች የተማሪዎች መኝታ ቤቶችን ለኳራንቲን አገልግሎት እንዲውሉ የተደረገ ሲሆን ኳራንቲን ለሚደረጉ ሰዎችም ከመኝታ በተጨማሪ የምግብና የጽዳት አገልግሎትም እንዲያገኙ ተደርጓል። እነዚህን የማቆያ ስፍራዎች ስራ የሚያስተባብር አስተባባሪ በመመደብ አገልግሎቱ የተቀላጠፈ እንዲሆን ልዩ ትኩረት በመስጠት እየተሰራ ነው። ከዚህ በተጨማሪ ከጤና ጥበቃ ሚኒስቴር የተሰጠውን የመከላከያ ዘዴዎች የዩኒቨርሲቲ ማህበረሰብ ተግባራዊ እንዲያደርጉ በየጊዜው ግንዛቤ ማስፋት ስራ እየተሰራ ሲሆን ዩኒቨርሲቲያችን ሳኒታይዘር በማዘጋጀት ለብሔራዊ ኮቪድ-19 መከላከያ ግብረ ኃይልና ለሌሎች ተጋላጭ ለሆኑ የመንግስት መስሪያ ቤቶች አበርክቷል። ከዚህ ሌላ ዩኒቨርሲቲው የቫይረሱን ስርጭት ለመከላከል የሚያደርገው ጥረት በማጠናከር የዩኒቨርሲቲው የአካዳሚክስና የአስተዳደር ሰራተኞች ከደሞዛቸው 10% የሚሆነውን ለኢኮኖሚ አቅማቸው ደካማ ለሆኑ የማህበረሰብ አባላት የሚሆን የ4.6 ሚሊዮን ብር የገንዘብ ድጋፍ አድርገዋል። በተመሳሳይ ዩኒቨርሲቲያችን በዝቅተኛ የኢኮኖሚ ደረጃ ለሚገኙ ወገኖቻችን የሚሆን ከውሃ ልቀት ማዕከልና ከአካባቢያዊ ልማት ማዕከል በተገኘ ገንዘብ የ2.6 ሚሊዮን ብር እርዳታ ለአዲስ አበባ ዩኒቨርሲቲ ከተማ አስተዳደርና ለጋምቤላ ክልል ሰጥቷል። ክብራትና ክብራን ባገባደድ ነው የትምህርት ዘመን በያቅጣጫው የተደቀነብንን አገራዊ ችግሮች ለመፍታት መንግስትና ህዝባችን የሚያደርጉትን ጥረት ለመደገፍ ከመናደርገው እንቅስቃሴ ጎን ለጎን የመማር ማስተማሩን የምርምርና የማህበረሰብ አገልግሎቱን ስራ ስናከናውን ቆይተናል። የመጀመሪያውን መንፈቀ አመት ስራ ከተማሪዎች ቅበላ አንስቶ እስከ ሴሚስተሩ ፍጻሜ ድረስ ያጋጠሙን ልዩ ልዩ ችግሮች በማቋቋም ሰላማዊ የመማር ማስተማር በማስፈን የትምህርቱ ስራ ሳይቋረጥ በተሟላ ሁኔታ ማከናወን የሴሚስተሩ ስራ በብቃት ለማጠናቀቅ ችለናል። በወቅቱ በተለያዩ ከፍተኛ ትምህርት ተቋማት ምድረግቢዎች በጸረ ሰላም ኃይሎች አቀናባሪነት በተማሪዎች መካከል ተከስቶ የነበረውን የሰላም መደፍረስ በርካታ ዩኒቨርሲቲዎች የመማር ማስተባበሩን ስራ እንዲያቋርጡ የተገደዱበት ወቅት እንደነበረ ይታወቃል። ችግሩ በአዲስ አበባ ዩኒቨርሲቲ እንዲከሰት ጥላቶቻችን ጥረት አድርገው የነበረ ቢሆንም የዩኒቨርሲቲው ማኔጅመንት ከአካዳሚክ ስታፍ ከአስተዳደር ሰራተኞችና ለሰላም ከቆሙ ተማሪዎች እንዲሁም ከመንግስት አካላት ጋር በቅንጅት በመስራት በተደረገው ያላሰለሰ ጥረትና ክትትል የችግር ፈጣሪዎች ሴራ ተንኮል ማክሸፍ የተቻለ በመሆኑ የሴሚስተሩ ስራ በተሳካ ሁኔታ በሰላም ሊጠናቀቅ ችሏል። የሁለተኛ ሴሚስተር ስራችንንም በተሳካ ሁኔታ በመጀመር የኮቪድ-19 ችግር እስከተከሰተ ጊዜ ድረስ በጥሩ ሁኔታ ስናከናውን ቆይተናል። ኮቪድ-19 ከተከሰተ በኋላ ዩኒቨርሲቲው የመማር ማስተማር ስራ እንዳይቋረጥ ፊት ለፊት ክፍል ውስጥ ሲሰጥ የነበረውን ትምህርት አሰጣጥ በመቀየር በኤሌክትሮኒክስ መድረኮች ፕላትፎርሞች በኦንላይን እንዲሁም በኢሜይል ጎግል ሚት ማይክሮሶፍት ቲምስ ዙም ወዘተ በመሳሰሉት ሚዲያዎች በመጠቀም መምህራንና አማካሪዎቻቸው ከተማሪዎቻቸው ጋር እንዲገናኙና አስፈላጊ የትምህርት ማቴሪያሎች እንዲደረሳቸው በማድረግ የድህረ ምረቃ ማለትም የማስተርስና የዶክትሬት የመማር ማስተማሩ ስራ እንዲቀጥል ከፍተኛ ርብርብ ተደርጓል። ውጤቱም አመርቂ ሲሆን እነሆ ይህ የምረቃ ፕሮግራም የዛ ጥረት ውጤት ነው። የድህረ ምረቃ ተማሪዎች ያላጠናቀቋቸው ኮርሶች እንዲያጠናቅቁና የመመረቂያ ጽሑፎቻቸውን በወቅቱ በማጠናቀቅ የ2012 የምረቃ ፕሮግራም በዚህ መልክ እንዲከናወን የዩኒቨርሲቲው ማኔጅመንት ከመምህራንና ሰራተኞች ጋር በየአመቱ እቅድ በካላንደሩ መሰረት ለማከናወን አቋም በመውሰድ የዛሬው የምረቃ ስነ ስርዓት ሊከናወን ችሏል። ውድ እጩ ምሩቃን ዛሬ ከምን ጊዜውም በበለጠ ቁርጠኝነት ለሀገራዊ ሰላምና አንድነት ጸንቶ በመቆም ከኮሮና ቫይረስ መከሰት ጋር የተጋረጡብንን ዘርፈ ብዙ ችግሮች ከመንግስትና ከህዝባችን ጎን በመሆን የሚጠበቅባችሁን የዜግነት ኃላፊነት ለመወጣት ለራሳችሁ ቃል የምትገቡበት ዕለት መሆኑን ላስገነዝባችሁ እወዳለሁ። ይህ ትልቅ አገራዊ አደራ እንደምትጠብቁና የዜግነት ግዴታችሁን እንደምትወጡ ከፍተኛ እምነት አለኝ። በመጨረሻም የምረቃው ፕሮግራም በተሳካ መልክ እንዲከናወን
ከቅድመ ዝግጅት አንስቶ እስከ ፍጻሜ ድረስ አስተዋጽኦ ላደረጋችሁ የአዲስ አበባ ዩኒቨርሲቲ ማህበረሰብ አባላት፣ የመንግስት አካላት፣ ሲቪል ሰርቪስ፣ ሳይንስና ከፍተኛ ትምህርት፣ የገንዘብ ሚኒስቴር፣ የአዲስ አበባ ከተማ አስተዳደርና ሌሎችም እንዲሁ እና አጋሮቻችን ሁሉ ከፍ ያለ ምስጋናዬን እያቀረብኩ ለአዲስ አበባ ዩኒቨርሲቲ የ2012 ዓመተ ምህረት ምሩቃን በድጋሚ እንኳን ደስ ያላችሁ በማለት መጪው ጊዜ መልካም የሥራ የስኬት ዘመን እንዲሆንላችሁ ምኞቴን እገልጻለሁ። ኮሮናን ወረሽኝ ስርጭት ለመግታትና ኮሮናን እስከወዲያኛው ለማጥፋት በጋራ ሆነን ጠንክረን እንስራ። እግዚአብሔር ከጎናችን ይሁን። እግዚአብሔር ኢትዮጵያና ህዝቦቿን አብዝቶ ይባርክ። አመሰግናለሁ።